ወንጀልንም ሆነ ህገወጥ ተግባራትን የሚፈጽሙ ግለሰቦች የተለያዩ ስልቶችን ይጠቀማሉ፣ እቅዶችንም ይነድፋሉ። ከስልቶቻቸውና እቅዳቸው መካከለም ለነሱ የተመቹ ዝቅተኛ የሚሆን አፓርታማ በከፍተኛ ገንዘብ ለመኖሪያ ቤት ይከራያሉ። የመዲናችንን ሰላምና ደህንነት ለማስጠበቅ ኃላፊነት ከተጣለባቸው የጸጥታ ተቋማት አንዱ የአዲስ አበባ ፖሊስ በማህበረሰቡ አጋርነትና ከተለያዩ ባለድርሻ አካላት ጋር በመቀናጀት በየጊዜው በሚያደርጋቸው የቁጥጥር ስራዎች ግለሰቦች በተከራዩት ቤት ውስጥ ህገወጥ ተግባራትንና ወንጀሎችን ሲፈጽሙ የሚያዙ እንዳሉ ተገልጿል። ሐሰተኛ ሰነዶች አሉ። ሁለተኛ ደግሞ የወንጀል መንስኤዎች አሉ። የሚቃመባቸው እና የተለያዩ አደንዘዥ እጾች የሚጠቀሙበት ሁኔታ ይኖራል። አንዳንዴም ደግሞ አለፍ ሲል ደግሞ ከዛ በከፋ ለሌላ ለሽብርም ይሁን ለተለያዩ ነገር ደግሞ ዝግጅት ሲያደርጉ በጥቆማ የሚያዙባቸው ሁኔታዎች በርካታ ናቸው። እነዚህ ወንጀሎች ፖሊስ የራሱ የክትትል ሂደት እንዳለ ሆኖ፣ ነገር ግን በዚህ ላይ የሚተባበረው ጥቆማውን የሚሰጠው ማነው? ማህበረሰቡ ነው። ይህንን ግንዛቤ በመያዝ ማንነቱ ያልታወቀ ወይም ደግሞ ግልጽ ያልሆነ እንቅስቃሴዎችን ሲያይ ለፖሊስ ይጠቁማል። ከዛ በጋራ ከፖሊስ ጋር በመሆን እነዚህ ወንጀሎች በቁጥጥር ስር እንዲውሉ ይደረጋል። እንደዚህ አይነት ተግባራት የሚፈጸሙባቸው ሁኔታዎች አሉ። አሁን አንዳንዴ አከራዮች የማይገነዘቡት በጣም ትንሽ ቤት ሆኖ ነገር ግን በጣም በከፍተኛ ብር የሚያከራዩቸው አለ። እነሱ የሚያስቡት የሚያገኙትን ብር ነው እንጂ እዛ ጋር የሚሰራውን ነገር አያስተውሉም። ነገር ግን ይሄኛው ለየት ያለ እንቅስቃሴ ሲኖሩ በዛ አካባቢ ላይ የሚኖሩ ነዋሪዎች የጸጥታ ስጋት እንዳይፈጠር፣ የጸጥታም ችግር እንዳያጋጥማቸው የሚጠራጠሩትን ነገር ለፖሊስ ይጠቁማሉ። ቤት ተከራይተው የተለያዩ ወንጀሎችን የሚፈጽሙ ግለሰቦች ለሚከራዩት ቤት የማይታመን ዋጋ ከመክፈል ጀምሮ የተለያዩ ስልቶችን እንደሚጠቀሙ ተጠቅሷል። ትንሽ ገንዘብ አይደለም እንደነዚህ አይነት ሰዎች የሚከፍሉት ካለን ልምድ ማለት ነው። በይበልጥ እንዲህ የደንብ መተላለፍን ሆን ብሎ ለመስራት ወይም በቤቱ ውስጥ ወንጀል ለመስራት ከሆነ የሚከራዩት ከፍተኛ ገንዘብ ነው የሚከፍሉት። ህብረተሰቡም ያንን ከፍተኛ ገንዘብ መክፈላቸውን ነው እንጂ የሚያየው ምን ሊሰሩ ነው ያሰቡት፣ ከየት ነው የመጡት፣ እንዴት ነው የመጡት፣ ምንድን ነው የሚለውን ነገር በደንብ አጤ ነው ማለት ነው። ከዚህ የተነሳ የሚፈጠሩ ችግሮች አሉ። ሙሉ ግቢ ቤታቸውን ያከራዩና ያከራዩት ሰው ደግሞ ሌሎች ሰዎችን የሚያከራይበት ሁኔታ አለ። በዛ ሰዓት እሱ የሚያውቀው አከራይ የሚያውቀው ለዛ ግለሰብ ማከራይቱ ነው። ከዛ በኋላ ሶስተኛ ወገን መከራይቱን የማያውቅበትና ሶስተኛ ወገን ላይ የተለያዩ ማንነታቸው የማይታወቅ በተለያየ ፍተሻዎችና በተለያዩ ስራዎች ላይ እንደሚገኘው ለተለያዩ ህገወጥ ተግባራት ምቹ የሚሆንባቸው ሁኔታዎች አሉ። ያ ምንድን ነው? አከራይ ከሚያገኘው ገንዘብ ውጪ ሊያስከትል የሚችለውን ጉዳት አለማወቅ ወይም ደግሞ ችላባይነት ስለሚኖር ነው። ችግሮችም ተገኝተው አከራዮችን ለማግኘት ራሱ በጣም የምንቸገርበት ሁኔታዎች አጋጥመውናል ማለት ነው። አብዛኛው ቤት የሚያከራዩ ሰዎች ለራሳቸው ደህንነትም ሆነ ሊፈጸሙ የሚችሉ ወንጀሎችን ለመከላከል የተከራዮቻቸው ማንነት አውቀው ስለ ተከራዮቻቸው ለፖሊስ ሪፖርት ያደርጋሉ። አንዳንዶቹ ደግሞ ከዚህ ተቃራኒ በሆነ መልኩ ወሩ ሲደርስ ብቻ ገንዘብ መቀበላቸውን እንጂ ቤታቸው ውስጥ ምን እንደሚከናወንና ስንት ሰው እንዳለበት የማያውቁ መኖራቸውን ያነጋገርናቸው የማህበረሰብ ክፍሎችም ይስማሙበታል። ግለሰቡ የተከራዩ ከየት መጣ፣ እንዴት መጣ፣ እንዴት ነው አኗኗሩ፣ በእንቅስቃሴ የመከታተል እጥረት አለ። ምንድነው? ከግንዛቤ እጥረት ነው። ወንጀለኞች ከተለያየ አካባቢ የመጡት ሰዎች ነን፣ ገንዘብ ያታልለናል። ግለሰቡን ከተከራየ በኋላ ያለ መከታተል የቅርብ እንትን አለማድረግ ችግር አለ። እንደተባለው ቀን ተኝቶ ይውላል፣ ማታ ለዘረፋ ይንቀሳቀሳል። አንድ አከራይ ቤት የሚያከራይ ሲሆን የሰውየውን ማንነት አጣርቶ ማወቅ ግድ ይለዋል። የአከራይ ተከራይ ጉዳይ የሰላም ጉዳይ ነው፣ የደህንነት ጉዳይ ነው፣ የአገር ጉዳይ ነው። ማንን ቤትህ እንደምታኖር ማወቅ ግድ ይልሃል። እንደገና አከራዩ ለሚስቱ ደውሎ የእኛ ቤት የተከራየው ማን ነው ብለህ እስክትል ድረስ ዝንጉ መሆን መቼም አይጠበቅብህም። እንደምታከራየውን ሰው ማወቅ የለብህም አደለ? የምታከራየውን ሰው አብሮህ የቆመውን ሰው ዞር ብለህ ተገላምጠታ የለ እንዴ ማንነቱን
እንዴት አብረኸው እያኖርከው አንተ በአንተ ጥላ ስር እየኖረ ማንነቱን ማወቅ የለብህም እንዴ? ማንነቱን ስለ ማሳወቅ የለብህም እንዴ? በተፈለገ ጊዜ ሰውየው በተፈለገ ጊዜ ማቅረብስ ግዴታ አለብህ አይደለም እንዴ? በምን አይነት ታቀርበዋለህ? ማንነቱን ካላወቅ ምንነቱን ካላረጋገጥ ስንቶቻችን እናደርገዋለን? ማስተማር ይጠይቃል። አከራዮች ቤታቸውን ሲያከራዩ ለማን ማከራየት እንዳለባቸው ለማን እንዳከራዩ ጭምር መረጃ መያዝና ለሚመለከተው ለአካባቢ ጸጥታ አካል ማሳወቅ አለባቸው። ጸጥታ የግድ በወንጀል የሚሰራው በተለያዩ መንገዶች እንደሆኑ ህብረተሰቡ ተገንዝቦ በተለይ ማን ለማን ነው የሚያከራየው? ማን ነው እዛ ቤት ሊመጣ መጥቶ ሊከራይ የፈለገው? ይሄ እየተደረገ አይደለም በብዙዎቹ ዘንድ። ያ ደግሞ ለወንጀል መስፋፋት የራሱ አስተዋጽኦ አለው። ቤት በመከራየት የተለያዩ ወንጀሎችንና ህገወጥ ተግባራትን የሚፈጽሙ ግለሰቦችን ለመከላከልና ለመቆጣጠር ለአከራይና ተከራይ ግንዛቤ ከመፍጠር ጀምሮ እየተከናወኑ ያሉ ተግባራቶች ካሉ ጠይቀን ነበር። ተከራካሪ ጉዳይ ለጸጥታው ስራ በጣም ወሳኝ ነው። ከየት አካባቢ መጡ ለማናቸው የሚለውን ነገር ማወቅ የፖሊስ ተቀዳሚ ተግባሩም ነው። ምክንያቱም ሊፈጠር የሚችለውን ወንጀልም ቀድሞ ከማስቀረት የሚመጣውንም ነገር ቀድሞ ከመገመት አንጻር በርካታ ስራዎችን እንደ አዲስ አበባ ፖሊስ እየተሰራ ይገኛል። ከዛም ውስጥ የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰሮች በተለያዩ መድረኮች የህብረተሰብ ግንዛቤ በመፍጠር በብሮሸሮችም ደግሞ አከራዮች የተከራዮቻቸውን ማንነት እንዲያውቁ መታወቂያ ይዘው ሪፖርት እንዲያደርጉ የተከራይ አከራይ መታወቂያም ኮፒ ተደርጎ ለፖሊስ የሚሰጥበት አሰራርም በሁሉም ክፍለ ከተማዎች ላይ እነዚህ ስራዎች እየተሰሩ ነው። ግንዛቤውን አግኝቶ ሁሉም ሪፖርት እያደረገ ነው ግን ማለት አይደለም። የኛ ኦፊሰር በየቀኑ ቅዳሜ የለ እሁድ የለ እስከ ምሽቱ 12 ሰዓት አንዳንዴም ከዛ ገፋ አድርጎ በየአካባቢው ይዘዋወራል። ግንዛቤ ስራችንን የምንሰራው ያለ መሰልቸት እየሰራን ያለ ነው። ከዚህ አልፎ ተርፎ እቤት የማናገኛቸው ወገኖቻችንን ይህንኑ ደንቡ ምን ይላል፣ ቅጣቱ ምንድን ነው፣ ምን ማስተማር አለብን በሚል በበራሪ ወረቀት በብሮሸር እቤትም ጭምር የምናስቀምጥበትና ሲመጡ ያንን ነገር እንዲያነቡ እንዲያዩ እያደረግንበት ያለ ነው። ከ2 ሚሊዮን በላይ ብሮሸርና በራሪ ወረቀቶችንም በየቤቱ ተደራሽ ያደረግንበት ሁኔታ ነው ያለው። እንግዲህ የመከላከል ስራችንን በዚህና በዚህ እየሰራን ያለ ነው። ከዚህ ቀደም ቤታቸውን አከራይተው የተለያዩ ወንጀሎችና ህገወጥ ተግባራት ቢፈጸሙም እንኳን አከራዮች የማይጠየቁበት ሁኔታ እንደነበር ይታወቃል። ታዲያ በአዲስ አበባ ከተማ አስተዳደር ተሻሽሎ ስራ ላይ በዋለው ደንብ ቁጥር 150 ህዝባር 2015 መሰረት ቤት የሚያከራዩ ግለሰቦች ጭምር አሁን ላይ የሚጠየቁበት አሰራር እንዳለ ተገልጿል። ቤታቸውን ያከራያሉ። ትልቅ ሆቴል ሊሆን ይችላል፣ መኖሪያ ቤት ሊሆን ይችላል። በመኖሪያ ቤትነት ሊከራዩ ይችላሉ፣ ወይም በንግድ ቤትነት ሊከራዩ ይችላሉ። አከራዩ ተከራይቶ ገንዘቡን ከወሰደ በኋላ ያው የኪራዩ ጊዜ እስኪደርስ ነው እንጂ ያንን ተከራይ የሚፈልገው እዛ ውስጥ ምን ሰራ ምን አልሰራ ምንም አይነት ክትትል አይደረግም ማለት ነው። ከስራ ሂደታችን ያገኘ ነው። ለዚህም የአሁኑ ደንብ 150 አከራይም ጭምር ቅጣት እንደሚያርፍበት አስቀምጧል ማለት ነው። ስለዚህ በዚህ ግንዛቤ ስራችን በምንሰራበት ሰዓት ቤት የሚያከራዩትም ሰዎች ላከራዩት ሰው አንደኛ ህጋዊ መሆኑን ትክክለኛ መሆኑን እንዲከታተሉ፣ ከዚህም አልፎ ደግሞ ጥፋት ሲገኝ ደግሞ ተጠያቂ እንደሚሆኑ ጭምር የማስረዳት ስራ ነው እየሰራን ያለ ነው ማለት ነው። ለምሳሌ ቤቱን አከራይቶ ነገር ግን እዛ ቤት ውስጥ ሺሻ ሲጨስ ከተገኘ ያጨሰው ወይም ሲያስጨስ ገቢ ሲያሰባስብ የነበረው የሚቀጣውን ይቀጣል። ተከራዩ አከራዩ ደግሞ ራሱን አስችሎ ይቀጣል ማለት ነው። መንግስት በቅርቡ በመዲናችን አዲስ አበባ ከአከራይና ተከራይ ውል ጋር ተያይዞ እያከናወነ ያለው ተግባር የአከራዩንም ሆነ ተከራዮችን መብት ከማስጠበቅ ባሻገር ለጸጥታ ስራውም ከፍተኛ አስተዋጽኦ እንደሚኖረው ተጠቅሷል። ማን ነው የዚህ ቤት ኃላፊ? ኃላፊነቱን የሚወስድ ማን ነው? ሰው ኃላፊነቱ ከተወሰደ በሲስተም ውስጥ ካለ በእንደዚህ አይነት ተግባር ውስጥ ለመግባትም ድፍረቱን ማያገኝም። ስናነሳቸው የነበሩት ያከራያቸውም ሰው ማያውቃቸው ነገር ግን በአካውንት ብቻ በአካል እንኳን የማይገናኙበትና የቤት ክራይ በባንክ የሚቀያየሩበት በመልክ የማይተዋወቁበት ማንነታቸው
የማይታወቅ ስለሆነ አሁን ግን በአካል ሁለቱም ተገኝተው ሁለቱም ውልም ይገቡበት ነው። ስለዚህ ኃላፊነት አለ እውቅና አለ ማለት ነው። በፊት ምንድነው አይታወቁም። አከራይ እንኳን የሆነ ነገር አርገው እንኳን ቢጠፉ አከራይ ራሱ ማግኘት አይችልም። አሁን ግን አከራይም ኃላፊነቱን በተገቢው ይወጣል፣ ተከራይም እውቅና ስላለው ኃላፊነቱን ይወጣል። እነዚህ ስናነሳቸው የነበሩ ድርጊቶች ከመፈጸምም የሚታቀብበትና ወይም የማይፈጠርበት ሁኔታ ይፈጠራል ብዬ አስባለሁ። ለወንጀል አስቦ የሚከራይ አካል ካለ ወደ መንግስት አካል ስለሚቀርብ ወደ አስተዳደሩ ለውልም ለምንም ስለሚቀርብ ደፍሮ መጥቶ አይዋዋልም ማለት ነው። በከፍተኛ ገንዘብ አከራዮችን አታለው እዛ ውስጥ ገብቶ ወንጀል ለመስራት አይመቸው። ምክንያቱም በመንግስት ታውቋል ይህ ሰው ከየት መጣ። ከአከራዩ ከነዋሪው ይልቅ አስተዳደሩ ያን ሰው ማንነት የበለጠ አውቆታል ማለት ነው። ስለዚህ የታወቀ ሰው ከሆነ ከየትኛውም ቦታ መጥቶ ወንጀል እሰራለሁ ብሎ ካለ እዚህ ጋር ሬጅስተር የሆነ ነገር ስላለ ወንጀልን እንዳይሰራ እሱንም ቅድመ ማስጠንቀቂያ ይሆነዋል። ደፍሮም ወደዚህ ነገር አይመጣም የሚል ነገር አለኝ። ሁለተኛ በቤት ውስጥ የገባው ለምንድን ነው? ለንግድ ከሆነ ምን ሊነግድ ነው? ያንን ምን ሊነግድ እንደሆነ ውሉ ላይ በትክክል ተቀምጧል። ስለዚህ ለኛ ለአስተዳደሩ በየደረጃ ላለነው ለአስተዳደር ለመከታተል ለመቆጣጠር ለየት ያለ ነገር ደግሞ ሲፈጸም እርምጃ ለመውሰድ ይጠቅመናል ማለት ነው። የአካባቢያችንም ሆነ የከተማችንን ሰላምና ደህንነት ይበልጥ ለማረጋጋት ቤት የሚያከራዩ ሰዎች የተከራዮቻቸው ማንነት በማወቅና ለሚመለከታቸው አካላት ሪፖርት ማድረግ ይጠበቅባቸዋል። ማህበረሰቡም በየአካባቢው የሚንቀሳቀሱ ጸጉረ ልውጦችን አጋልጦ መስጠት ይኖርበታል። የሚመለከታቸው ባለድርሻ አካላትም ቢሆኑ ለጉዳዩ ትኩረት ሰጥተው መስራት እንደሚጠበቅባቸው መልእክት ተላልፏል። ማን እንደተከራየ ከየት እንደመጣ መረጃውን አውቆ በቀጣይ እነዚህ ሰዎች የሚያደርጉት እንቅስቃሴ በጋራ ለመከታተልም ጭምር እንዲያመች ስለሆነ ይህን ጉዳይ ግንዛቤ እንዲፈጠር የማድረግ ኃላፊነት የፖሊስም የእኛም ነው ብዬ አስባለሁ። መንግስት የሚያወጣቸው ደንቦች፣ ህጎች ሁሉ አሉ። ያን ለህብረተሰቡ አልተበተነም። በጣም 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 ትኩረት ይደረግ። ህብረተሰቡ ችግር አለበት ያለመገንዘብ ችለተኝነት ማሳየት ይሄ ይታያልና ይሄ በቀጣይ ቢሰራበት ጥሩ ነው ነው የሚለው። የደንብ መተላለፎችን በቀነስን ቁጥር ወንጀልን እየቀነስን ነው የምንሄደው ማለት ነው። ይሄ ደግሞ ለፖሊስ ዋናው ለዚህ ነው እኛና ፖሊስ ተሳስረን እየሰራን ያለ ነው። በምንወስደው የደንብ መተላለፍ ላይ እርምጃ ላይ ፖሊስ ከጎናችን ነው፣ ሁሌም ከጎናችን ነው። ምክንያቱም ሄዶ ወደ ምንድን ነው የሚሆነው? ለወንጀል ስለሚጋለጥ ማለት ነው። ወንጀልን በመከላከሉ በኩል ወንጀል ሲፈጸም ደግሞ አስፈላጊውን እርምጃ በመውሰድ በኩል ደንብ ማስከበር የበኩሉን እገዛ ያደርጋል። በዋናነት አከራዮች የሚያከራዩት ህጋዊ እንዲሆንላቸው፣ የተከራየውም ሰው ህጋዊ ሰው ስለመሆኑ፣ ወንጀል ሊሰራ ያልተዘጋጀ ስለመሆኑ የሚረዳቸው ሄዶ በመንግስት አካል በታወቀ በሚኖሩበት ወረዳ መመዝገብና ውል እዛ እንዲዋዋሉ ማድረግ ስለሆነ በዚህ አጋጣሚ ማንኛውም ቤት የሚያከራይ ወገኖቻችን ይህንን ነገር ተግባራዊ እንዲያደርጉ እኔም የበኩሌ መልእክት አስተላልፋለሁ። ይሄ የማከራያ ህግ አገር አቀፍ መሆን አለበት። ልክ እንደ ወንጀለኛ ህግ፣ እንደ ፍትሐ ብሔር ህግ አንድ አይነት የኪራይ ፎርም ሊኖር ግድ ይላል። ሀገር የሁሉም ነች። የሀገርን ደህንነት መጠበቅ የሁሉም የስራ ድርሻ ነው። የከሌ የከሌ ተብሎ የሚተው አይደለም። ስለዚህ እንደዚህ ከሆነ ሁሉም ኃላፊነቱን ይወጣል ብዬ አስባለሁ። የጸጥታ ጉዳይ የፖሊስ ብቻ አይደለም፣ የአጠቃላይ የህብረተሰቡ ጉዳይ ነው። ስለዚህ በዚህ ጉዳይ ላይ ማንም ሰው ወደ ኋላም የሚልም አይመስለኝም እያለም አይደለም። ምክንያቱም ሊፈጠሩ የሚችሉ ነገሮችን ቀድሞ በማወቅ በመገመት በመጠርጠር ለፖሊስ ጥቆማ እየሰጠ እየተባበረ እስካሁን ከጸጥታው ጎን ነው ህብረተሰቡ ያለው። አሁንም ይህንን አጠናክሮ መቀጠል ነው ያለበት። ምክንያቱም ያለ ህብረተሰቡ ተሳትፎ የፖሊስ ውጤት እንደሌለው የሚታወቅ ነገር ነው። ስለዚህ በተለያዩ በዚህ በተከራይ አከራይ ብቻ ሳይሆን በተለያዩ የጸጥታ ጉዳዮች ላይ ተሳትፎ እንዲያደርግ ፖሊስን እንዲያግዝ የሚታዩትን ነገሮች ከፖሊስ ጎን በመሆን እንዲተባበርና ያለውንም ትብብር
አጠናክሮ እንዲቀጥል አደራላለሁ።